ያልተዘጋጀንበት ጦርነት ቢሆንም ሲመጡ እንግዲህ ምላሽ ለመከላከልም በጣም አቅማችን ውስን ቢሆንም ታንክና የያዝነው መሳሪያ ጋር ነው የተጋጠጠምነው። ቢሆንም ግን መድፍም ይዟል። በነበረን አቅማችን ቦታችን ደግሞ የራሳችን እስከሆነ ድረስ መሬት እናታችን ናት። የኤርትራ ጦር ገብቷል። ህወሓት አፋርን በጦርነት የትግራይ እናረጋለን ብሏል። ህወሓት ለሶስተኛ ጊዜ በእብሪት ተነሳስቶ አፋርን ወሯል። ህወሓት አፋርን የወረረበት ሚስጥር ምን ይሆን? ህወሓት አፋርን በጦርነት የትግራይ ሪፐብሊክ አካል ለማድረግ እያሴረ እንደሆነ ተደርሶበታል። ሴራው ምን ይመስላል? ህወሓት ለአፋር ያቀረበው የድለላ ሐሳብ ምን ይመስላል? የኤርትራ ጦር እውነት አፋር ክልል ገብቷል? ህወሓት በአፋር ጀግኖች ጉድ ተሰርቷል። አፋርን በጎሳ በመከፋፈል ስልጠና በመስጠት ከህወሓት ኃይሎች ጎን ሆኖ እንዲዋጉ ምክር ሰጥቶ ነበር። አፋሮችም በህወሓት ወታደራዊ ስልጠናቸውን ከተቀበሉ በኋላ ህወሓትን በጦር ጠበሱት፣ እልህ አስገቧቸው። በዛሬው መሰናዷችን አፋር ተከድቷል፣ የአፋር ዕጣ ፈንታ ምን ይሆን? አፋር ላይ ያለው ጦርነት ምን ይመስላል? ቀጥለን ለማየት እንሞክራለን። መልካም ቆይታ። አንድ ጦርነቱን ማን ነው የጀመረው? በድሮ ኢህአዴግ በአሁኑ ብልጽግናና ህወሓት መካከል የተፈጠረው የፖለቲካ ሽኩቻ ከጊዜ ወደ ጊዜ መልኩን እየቀያየረ ቆይቶ በመጨረሻ ወደ አውዳሚ ጦርነት አደገ። የጦርነቱ ዋና መንስኤ ከሀገራችን የቆየ የፖለቲካ ችግር ጋር በቀጥታ የተያያዘ ሲሆን የሰሜን ዕዝ ላይ የተፈጸመ አሰቃቂ ጥቃት የጦርነቱ መነሻ ነጥብ ተደርጎ ይወሰዳል። ጦርነቱ በትግራይ ሲካሄድ በነበረው ወደ 8 ወር ጊዜ የአፋር ክልል መንግስትም ሆነ የአፋር ህዝብ የጦርነት ተሳትፎ አላደረገም ነበር፣ እንደ ፌዴሬሽኑ አካል በሐሳብ ከመደገፍ ውጪ። በሌላ አቅጣጫዎች ተዘግቶባቸው እያለ ገበያም ሆነ እርዳታ እንዲገባላቸው ፈቅዶ ነበር። ከትግራይ የሚፈናቀሉ ወገኖችን በያሎ፣ በበራህሌ፣ በአብዓላ እንዲሁም በኩነባ አስጠልሎ ያበላቸው ነበር። ወያኔ ተሸንፎ ጫካ ሲገባ መቀለ እርዳታ ይዞ የገባው መጀመሪያ የአፋር ክልል መንግስትና ህዝብ ነበር። ይህ ወያኔ ያሎ ላይ ወረራ ከመፈጸሙ በፊት የነበረ ሁኔታ ነው። ሁለት የነገሩ መነሻ ያሎ ላይ የሆነው ምንድን ነው? የመከላከያ ኃይል ትግራይን ለቆ ከወጣ በኋላ ወያኔ አፋር ክልል ላይ ወረራ የፈጸመው በያሎ በኩል በከፈተው ጦርነት ነው። ልክ እንዳሁኑ ወደ አፋር ለመግባት ምክንያት ፈጥሮ ነበር። ካልዋል ላይ ያለው የመከላከያና የኦሮሞ ልዩ ኃይል ላይ እርምጃ ለመውሰድ ስለሚፈልግ አሳልፉን አሉ። በዞን አራት ዋና ከተማ ላይ ጦርነት ላውጅ ነውና አሳልፉን ነው ያሉት። የአፋር ሽማግሌዎች በግልጽ ቋንቋ ጦርነት ወደ ክልላችን እንዲገባ አንፈቅድም፣ እናንተ ወደ ቤታችሁ ተመለሱ፣ እኛ ደግሞ ወደ እናንተ አንመጣም፣ በእኛ በኩል የሚመጣባችሁ ጥቃት አይኖርም ነበር የተባሉት። ግን መጀመሪያ እቅዳቸው ሌላ ነበርና እዛው ሽማግሌዎችን በመግደል ነበር የጀመሩት። የሚገርመው ገና ያለው እንደተቆጣጠሩ ሀሳባቸውን ግልጽ አደረጉ። የወረራ አመራሮችንና ቤተሰቦችን ለመግደል ነበር የሞከሩት፣ የገደሉም አሉ። ቀጣይ ያደረጉት ወረዳው ላይ የራሳቸውን አደረጃጀት መፍጠር ነበር። ቀጥሎ በያዙት የአውራ የካልዋንና የኡዋ ወረዳዎች ላይ ተመሳሳይ አካሄድ ነበር የተከተሉት። ያ ብቻ ሳይሆን በፊት እንደለመዱት የጎሳ ግጭት ለማስነሳት በተቆጣጠሩባቸው አካባቢዎች ላይ ያገኙትን ሰው ወደ ስልጠና በማስገባት ማስታጠቅና አፋርን እንዲወጋ ለማድረግ ትልቅ ጥረት አድርገዋል። የሆነው በተቃራኒ ቢሆንም በኋላ ላይ በነበረው መልሶ ማጥቃት ላይ ወያኔን ለመምታት ራሳቸው ያሰለጠኑት ኃይል ነበር ትልቅ ጀብድ የፈጸመው። አፋርን አያውቁም የምንለው በምክንያት ነው። 3 አፋር ራስን ከመከላከል ውጪ ምን ምርጫ ነበረው? ከላይ በግልጽ እንደተቀመጠው የወያኔ ዕቅድ አፋር ክልልን ከአሁን በፊት እንዳደረጉት በራሳቸው ሰዎች መግዛት ነበር። አሁን ያለውን መንግስት ማፍረስ ነበር። ከዛ ከፍ ያለ ዕቅድም ነበራቸው። እንግዲህ አፋር ኢትዮጵያን የማዳን ግዴታ የለብኝ ብሎ ወያኔን ዝም ቢል እንኳን አፋር አሁን ከገባበት የባሰው ጥንቅት ውስጥ መግባቱ የማይቀር ነበር። ከዛ የባሰው ደግሞ አሁን ያለው ክልላዊ መንግስት ይፈርስ ነበር። በቀጣይም እንደ ክልል ዳግም የመደራጀት አጋጣሚም በጣም አነስተኛ ይሆን ነበር። ያ ብቻ ሳይሆን በፌዴራል መንግስትና በወያኔ መካከል የሚደረገው ጦርነት ሙሉ በሙሉ በአፋር ክልል ይካሄድ ነበር። የክልሉ ዋና ከተማን ጨምሮ የኢትዮ ጅቡቲ መንገድ የጦርነት ማዕከል ይሆን ነበር።
አሁን ያሉት የአፋር ወታደራዊም ሆነ ፖለቲካዊ ኃይል ይሰበር ነበር። ያ ብቻ ሳይሆን የሶማሌ ኢሳጥምር ኃይል ከጋዋኔስ ከሚል ያለው ህዝቡን በመጨፍጨፍ አካባቢዎችን ይቆጣጠር ነበር። በመሆኑም አፋር ራሱን ለመከላከል ሲወስን አማራጭ የለኝም ብሎ ወይም በፌደራል መንግስት ተገዶ ተሸውዶ ሳይሆን የህልውና ጉዳይ ሆኖበት ነው። ባይከላከል ኑሮ አፋር እንደ ክልል አይቀጥልም ነበር። ወያኔዎች በጣም ቸር ሆኑ ብንል ራሱ ክልሉ አሁን ካለው 5 ዞኖች ውስጥ 2 ዞኖችን ወደ ትግራይ ያካልልና የቀሩት ዞኖች ስርዓት አልባ እንዲሆን ያደርግ ነበር። 4 አፋር ራሱ መከላከል ያለበት ወይም የነበረበት የተለየ ምክንያት አለው። ከላይ እንደገለጽኩት ወያኔ አፋር ክልል ለመግባት የፈለገው ጊዜያዊ የሆነ የራሱን ፖለቲካዊና ወታደራዊ ዓላማ ለማሳካት አልነበረም። በቀጣይ ያላቸው ፖለቲካዊ፣ ኢኮኖሚያዊና ወታደራዊ እቅዶችን ለማሳካት ነበር። እቅዶቹ የአፋር ክልል አሁን እየገነባ ያለው ፖለቲካዊ፣ ኢኮኖሚያዊና ወታደራዊ አቅም መስበር ብቻ ሳይሆን በቀጣይ አፋርን ማዕከል ያደረገ የትግራይ ሪፐብሊክ ለማቋቋም መሰረተ ድንጋይ ማስቀመጥ ነበር። እሱም አፋር ላይ አሁን ያለው መንግስት መቀየር፣ እንደ ካሁን በፊቱ የራሳቸው አሸንጉሊት ማስቀመጥ፣ የዞን 4 እና ዞን 2 ስትራቴጂክ ቦታዎችን ወደ ትግራይ በማካለል ቀጣይ ቀይ ባህርን ለመያዝ ለሚያደርጉት ዝግጅት የመጀመሪያ ምዕራፍ ማጠናቀቅ ነበር። በመሆኑም አፋር ከወያኔ ወራሪ ኃይል ራሱን የሚከላከለው ከሌሎች ክልሎች የተለየ ምክንያት ስላለው ጭምር ነው። እነሱም አፋርን የሚወሩት የተለየ ምክንያት ስላላቸው ነው። ይህ እቅድ ከንግግራቸው፣ ከፖለቲካዊ ዶክመንታቸው እንዲሁም ከቀጣይ ስትራቴጂክ እቅድ ሰነዶቻቸው ላይ በቀጥታ የተወሰደ እንጂ ውንጀላ አይደለም፣ ማስረጃውን ማቅረብ ይቻላልና። 5 የአሁን ወረራ መነሻ ምክንያት ምን ነበር? ከላይ እንደገለጽኩት የወያኔ ወራሪ ኃይል በያሎ የጀመረው ወረራ ጊዜ ሙሉ ዞኑን ተቆጣጥሮ ነበር። ከዛ ተመቶ ከወጣ በኋላ ዳግም በጭፍራና በባቲ በኩል ገብቶ ሚሌን ለመቆጣጠር በሚል ሰበብ ክልሉንና ኢትዮጵያን ለማፍረስ ብዙ ጥረት አድርጎ ነበር። ሆኖም ግን ከአፋር በኩል ጭራሽ ያልጠበቁት ጀግንነት ነበር የገጠማቸው። አንዴ ኤርትራ አንዴ ድሮን ላይ ያሳበቡ በአፋር ጀግኖች የደረሰባቸውን ሽንፈት ለመሸፋፈን ቢሞክሩም እውነታውን ከዓለም መደበቅ አልቻሉ። የብዙ ወጣቶች ህይወት ገብሮ የተቆጣጠራቸው ቦታዎችን ለመልቀቅ የተገደዱት በአፋር በኩል ያቀዱት ስለከሸፈባቸው ነው። ወያኔ በአፋር ጀግኖች ያጋጠማቸው ሽንፈት ስላልጠበቁት በሰዓቱ ደንግጧል። ኢትዮጵያ ለማፍረስ ያደረጉት ጥረት ስለከሸፈባቸው ደግሞ አፋር ላይ ቂም ይዟል። የባሰ ነገር ግን አለ። እነሱ ለመመስረት የሚያስቡት የትግራይ ነፃ መንግስት ለማቋቋም አፋር ጠንካራ መሆን አደጋ አለው። ትግራይ እንደ መንግስት ለመቆም የሰሜኑ አፋርና ቀይ ባህር መያዝ ቅድመ ሁኔታ ነውና። በመሆኑም የአፋር ኃይል በዚህ ጦርነት ላይ ያገኘው ፖለቲካዊና ወታደራዊ አቅም፣ የሞራል የበላይነትና ያልሸነፍ ባይነት መንፈስ መስበር የግድ ሆነባቸው። እናም አፋርን መውረር የግድ ነበር። ነገር ግን ለትግራይ ህዝብም ሆነ ለዓለም ህዝብ ወረራቸውን በአሳማኝ ምክንያት ማስደገፍ የግድ ሆነባቸው። ካልሆነ የሚያደርስባቸው ፖለቲካዊና ዲፕሎማሲያዊ ኪሳራ ቀላል አልነበረም። ለዚህ ደግሞ 2 ምክንያት አገኙ። ወደ ትግራይ እርዳታ የሚገባበት ብቸኛ መንገድ የአብ አላ መስመር መሆኑና የሰሜን አፋር ከኤርትራ ጋር ድንበር መጋራቱ። 2 ጉዳዮች ደግሞ የትግራይ ህዝብም ሆነ የዓለም ህዝብን ለማሳመን ካሁን በፊት ስራ ላይ የዋለ ነበር። በመሆኑም የመጀመሪያ እርምጃ ያደረጉት አብዓላ ላይ ጥቃት በመፈጸም መንገዱ እንዲዘጋ ማድረግ ነበር። ቀጥሎ በዛ ስም ሙሉ ወረራ ማካሄድ። በአሁን ሰዓት በ5 ወረዳዎች ላይ ከፍተኛ ውጊያ እየተካሄደ ሲሆን አሁንም ሽንፈት እየተከናነቡ ወጣቶችን እያስጨረሱ ይገኛሉ። ህዝባችን ላይ የፈጸሙት ዘግናኝ ጭፍጨፋ ግን ለዘመናት የማይረሳ ጠባሳ ሆኖ ይቀጥላል። ወይዳ ልናቆምለታለን። 6 እውነት ኤርትራ ከአፋር ጎን ተሰልፋ ተዋግታለች? የቀይ ባህር አፋር ኃይል ማን ነው? ወያኔ በአሁኑ ወረራ እንደ ምክንያት ከተጠቀማቸው አንዱ የኤርትራ ጦር የሚል ነው። ለይቶ ደግሞ የቀይ ባህር አፋር ኃይል የሚል ሐሳባዊ ኃይል ፈጥሯል። በየትኛውም መደበኛም ሆነ ኢመደበኛ ደረጃ የቀይ ባህር አፋር ኃይል የሚባል የለም። ያለው የቀይ ባህር አፋር ዲሞክራሲያዊ ድርጅት የሚባል ሲሆን ይህ ድርጅት ኤርትራን በመቃወም የትጥቅ ትግል የሚያካሄድ ድርጅት ነው። ስለዚህ ድርጅቱ ከኤርትራ መንግስት ጎን ተሰልፎ ጦርነት ሊያካሄድ አይችልም። ስማቸው አልተገለጸም። ሌላው ደግሞ የኤርትራ ጦር የተባለው ነገር ነው። እውነት ለመናገር ወያኔ የኤርትራ ጦር አባል አካባቢ መኖሩን ብታውቅ ኖሮ ወረራ ሊፈጽሙ ቀርቶ በዛ አካባቢ ዝር አይሉም ነበር። ከኤርትራ ጋር ውጊያ ከፈለጉ እኮ ሰፊ ድንበር ይጋራሉ፣ በየቀኑ ይተናኮሷቸዋል። ከዛ በተጨማሪ በሁመራ በኩል ኤርትራን ፍራቻ ነው እስካሁን ለመግባት ያልደፈሩት። ምን እሱ ብቻ፣ ባድመ፣ ዛላምበሳ፣ ሽራሮ አካባቢ ብዙ ቀበሌዎች በኤርትራ ጦር ተይዞባቸዋል። ታዲያ በኤርትራ የተያዘባቸው የገዛ መሬታቸውን ነፃ ማውጣት ነው የሚቀድመው ወይስ በሌላ ክልል ሊወሩን ነው በሚል ሰበብ ወረራ መፈጸም? የማይመስል ነገር ነው። ከላይ እንደገለጽነው ህወሓት 2 ጊዜ አፋር ላይ ወረራ ለማካሄድ ምክንያት ፈጥሮ ነው የመጣው።
ለሁለቱም ጊዜ ምክንያት የፈጠሩት የሌለ ነገር ነው። ለካ አሜሪካ ኢራቅን ለመውረር ጅምላ ጨራሽ መሳሪያ አላቸው የሚል ሰበብ እንደፈጠረችው ነው። ተቀባይነት ያገኛል ብሎ የሚገምቱትን ምክንያት ያቀርባሉ። እውነታው ግን በተቃራኒው ነው። 7. እውነት አፋር የወያኔ ውለት አለባት? ሌላው የወያኔ አፈቀላጤዎች የሚያዞሩት ወሬ አለ፣ አፋር የትግራይ ውለት አለባት የሚል። እውነታው ግን በተቃራኒው ነው። ትግራይ የአፋር ውለት አለባት ነው መሆን ያለበት። ምክንያቱም ካለ አፋር መሬት፣ ካለ አፋር ደጀንነት፣ ካለ አፋር ማዕድናት፣ ካለ አፋር ኃይል ትብብር፣ ካለ አፋር ዲፕሎማሲያዊ ድጋፍ፣ በተለይ በመካከለኛው ምስራቅ ህወሓት የሚባል ድርጅት ከተራ ሽፍታነት በላይ ሚና አይኖረውም ነበርና። የቀዳማይ ወያኔና የአሁኑ ጦርነት ከሽፎ የሁለተኛ ወያኔ ትግል ለምን ስኬታማ ሆነ ቢባል የአፋር ድጋፍ መኖሩና አለመኖሩ ነው የሚል መልስ ይሆናል። አፄ ዮሐንስም ራሱ ከአፄ ቴዎድሮስ ተደብቆ የተረፈው አፋር ውስጥ ነው። የትግራይ የፖለቲካ ትግል ታሪክ እንግዲህ ከዚህ ውጭ የለም። አክሱም ይቆየን። ይልቅ አፋር ይህን ያክል ውለታ ለዋለችለት ወያኔም ሆነ ቅድመ ወያኔ ከትግራይ ትግል ያተረፈው ወረራ ብቻ ነው። አፄ ዮሐንስ ከለላ የሰጠው ያኩሚን ወረረ፣ በመጨረሻም ያኩሚን ገደለው። ክህደታቸው ይገርማል። ወያኔ ለ17ቱም ዓመት ከለላ የሰጣቸውና የደገፋቸው አፋር ላይ ክህደት በመፈጸም የህልውና አደጋ ውስጥ እንዲገባ አደረገ። አሁን ላይ ደግሞ እርዳታ እንዲገባላቸውና ገበያ እንዲያገኙ ያደረጋቸው አፋር ህዝብን ሶስት የወረሩ 1988 አንድ ጊዜ፣ አሁን ደግሞ በያለው በኩልና በአባላ በኩል የአሻጥሩና የሴራው የሀብት መቀራመቱና የበጀት ምዝበራው የከፋፍለ ግዛ ፖለቲካው ወዘተ አይወራም። 8. አፋር ቅድመ ወያኔ። ሌላ ወያኔዎች እንደ ውለታ የሚጠቅሱት ክልል ሰጠናቸው የሚለውን ነው። አፋር ከኢህአዴግ በፊት የነበረበት የአስተዳደር ሁኔታ በመግለጽ አፋር መሬት አልነበረውም ለማለት ይዳዳቸዋል። ለዚህ መልስ የሚሆነው ታሪክን ከየት እንጀምር የሚለው ነው። አፋር እንደ ማንኛውም ህዝብ የመንግስትነት ታሪክ መንግስት ሲያቋቋም ሲፈርስበትም እዚህ ደርሷል። በአንካሊ ዘመነ መንግስት አፋርን አንድ አድርጎ የሚመራ ጠንካራ መንግስት መስርቷል። ቀጥሎ በተለያዩ የሀገሪቱ አካባቢዎች ላይ ኢማራቶችን መስርቶ ሲመራ ቆይቶ በመጨረሻም የአዳል ስርወ መንግስት በበላይነት መስርቶ የአፍሪካ ቀንድን መርቷል። በኋላ ላይ በአምስት ሱልጣኔትና በተለያዩ አካባቢያዊ መንግስታት ተዋቅሮ በባህላዊ ሰንሰለት አንድነቱን አስጠብቆ ኖሯል። በመጨረሻም በ60ዎቹ በተቀሰቀሰው የራስን በራስ የማስተዳደር መብት ትግል በመቀላቀል ለመብቱና ለነጻነቱ ታግሏል። በአፄ ኃይለሥላሴና በደርግ ጊዜ አፋር በተለያየ ክፍለ ሀገር ግዛት ስር ቆይቶ በመጨረሻ አካባቢ የአሰብ ራስ ገዝ ስር በአብዛኛው መተዳደር ጀምሮ ስለነበር ትግሉ ከባድ አልነበረም። ግን በመጨረሻ የኢሳያስና የወያኔ ጥምረት አፋርን ከቀይ ባህር እንዲነጠል በማድረግና ለሁለት በመክፈል ኑሮ በአርብቶ አደርነት ብቻ፣ መሬቱ በበረሃነት ብቻ፣ ማህበራዊ አወቃቀሩ በጎሳነት ብቻ፣ የኑሮ ዘይቤው ከቦታ ቦታ መንቀሳቀስ ብቻ አድርጎ እንዲሳል በማድረግ ኋላ ቀር፣ ታዳጊ፣ አጋር፣ አናሳ የሚሉ ቅጥያዎችን እየጨመረ በማንነቱ እንዲሸማቀቅ፣ የበታችነት እንዲሰማቸው ለማድረግ ያላደረጉት ነገር አልነበረም። አፋር በተፈጥሮ ነፃ ሆኖ ስለሚያድግ ፎርሙላው አልሰራላቸውም እንጂ። እዚህ ጋር መታወስ ያለበት አፋር በወያኔ ምክንያት ለሁለት መከፈሉ፣ ከቀይ ባህር ጋር መነጠሉ፣ ከወንድሞቹ ጋር መለያየቱ እንደ በደል ሳይቆጠር ስለ ክልል ውለታ ሲያወሩ አለማፈራቸው ነው። የክልልም ቢሆን አፋር የትጥቅ ትግል በሚያካሂዱ ነፃ አውጪ ድርጅቶች ተወክላ የነበረ ሲሆን አፋር አሁን ካለው ካርታና አደረጃጀት ውጪ ለድርድር የማይቀርብ ስለነበር እንጂ ሰሜን አፋርን ለመውሰድ ወያኔ ፈልጎ ነበር። የኤርትራም ቢሆን በሰዓቱ ከነበረው የኃይል አሰላለፍ አንጻር ሆነ እንጂ አፋሮች አልተቀበሉትም። ወደፊት የሚሆነውን እናያለን። 9. የጦርነቱ ቀጣይ ሁኔታና የሁለቱ ህዝቦች ግንኙነት እጣ ፈንታ። ከላይ በዝርዝር እንደተገለጸው በአሁኑ ጦርነት አፋር ራሱን ባይከላከል ኑሮ ልክ በ1983 እንዳደረጉት አፋርን ለሁለት ይከፍሉ ነበር፣ ተላላኪ መንግስትን ይመሰርቱ ነበር። አሁንም ወረራ የሚፈጽሙት ያንን ዓላማ ለማስፈጸም ነው። በመሆኑም አፋር ያደረገው የህልውና ትግል እንጂ የአይዲዮሎጂ ወይም የስልጣን ሽኩቻ ጦርነት አይደለም። በዚህ ጦርነት ቁማር ሊበሉ የነበሩት ወያኔን አምኖ ቢያሳልፏቸው ነበር፣ ከፌዴራል መንግስት ጎን አንሰለፍም ቢሉ ነበር። ወያኔ ከሌሎች ጋር ያላት ጦርነት የኃይል አሰላለፍ ወይም የሽኩቻ ሊሆን ይችላል። ከአፋር ግን ስለ ነገ ያለን ህልም ይጋጫል። የአፋር መሬትን፣ የአፋር ሀብትንና ቀይ ባህርን ማዕከል አድርጎ ለመመስረት የሚያስቡት የታላቋ ትግራይ መንግስት አፋርን ከምድረ ገጽ በማጥፋት የሚሳካ ነው። በመሆኑም ከእንግዲህ የሁለቱ ጦርነት ብዙ ዋጋ የሚያስከፍል፣ ለዘመናት የሚዘልቅ መሆኑ የማይቀር ነው። ነገር ግን የአፍሪካ ቀንድ የፖለቲካ ዳይናሚክስ ሊቀያየር የሚችል ቢሆንም የትግራይ ሪፐብሊክ ምስረታ ቅዠት እስካልቀረ ድረስ የአሰላለፍ ለውጥ ቢኖር እንጂ አብሮ መቆም የመኖር እድሉ አነስተኛ ይሆናል በማለት መሐመድ ያሲን ሀሳቡን ቋጭቷል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።